በዓለም ለ30ኛ ጊዜ በኢትዮጵያ ደግሞ ለ14ኛ ጊዜ የተከበረ የሚገኘውን የጡት ማጥባት ሳምንት አስመልክቶ የኢፌዴሪ ጤና ሚኒስቴር ጋዜጣዊ መግለጫ ሰጥቷል። እንደ አውሮፓውያን አቆጣጠር በ2019 ዓ.ም በተደረገ ጥናት በኢትዮጵያ እስከ 6 ወር የእናት ጡት ብቻ የሚያጠቡ እናቶች ቁጥር 59 ከመቶ ብቻ መሆኑም የተገለጸ ሲሆን ይህንን ቁጥር እስከ 100% ለማድረስ እየተሰራ መሆኑም ተነግሯል። ጡት ማጥባት ከጤናው ዘርፍ የዘላቂ ልማት ግቦች ውስጥ ከተቀመጡ እቅዶች አንዱ መሆኑን የጠቆሙት በጤና ሚኒስቴር የእናቶችና ህጻናት ጤና ዳይሬክተር ዶክተር መሰረት ዘላለም ይህንንም ግብ ለማሳካት በግንዛቤ ማስጨበጥ ስራዎችና ለአጥቢ እናቶች ምቹ ሁኔታዎችን በመፍጠር በኩል ሚኒስቴር መስሪያ ቤቱ እየሰራ መሆኑንም በመግለጫቸው አስታውቀዋል። በተለይ በዘላቂ ልማት ግቦች ውስጥ የተጠቀሱ ቁልፍ አጀንዳዎች አሉ። እነሱንም እንግዲህ ውጤታማ ሆነን እንደ ሀገር የታለመለትን አላማ እዛ ጫፍ ድረስ ለመድረስ አንዱ የአንድ ሺ ቀናት ንቅናቄን ተግባራዊ ማድረግ ውጤት ማምጣት፣ በተለይ የጡት ማጥባትን እናቶች ይህን በደንብ በሚመከረው ልክ እንዲያደርጉ እነሱን ማስተማር፣ ምቹ ሁኔታ መፍጠር፣ መደገፍ ከሁሉም የህብረተሰብ ክፍል እንደሚጠበቅ በዚህ አጋጣሚ መግለጽ ፈልጋለሁ። በተለይ በጤና ተቋማት የቤቢ ፍሬንድሊ ኢኒሽቲቭ ብለን የጀመርናቸው ስራዎች አሉ። ጤና ተቋማት ለጡት ማጥባት ምቹ እንዲሆኑ ከማስቻል አንጻር የጀመርናቸው ስራዎች አሉ። ምቹ ሁኔታን ለሚያጠቡ እናቶች እናስተምር፣ እንደግፍ በሚል መርህ እየተከበረ በሚገኘው የጡት ማጥባት ሳምንት በሰው ሰራሽና በተፈጥሮ አደጋዎች ሳቢያ ምቹ ባልሆነ ሁኔታ ውስጥ የሚገኙ እናቶችን በተገቢው መልኩ መደገፍ የሁሉም አካል ስራ መሆን እንዳለበትም ነው ዶክተር መሰረት የተናገሩት። ወገኖቻችን እናቶች፣ ህጻናት በመጠለያ ውስጥ ይገኛሉ። ከቀያቸው ተፈናቅለው በብዙ ችግር እና ውጣ ውረድ የሚኖሩ እናቶችና ህጻናት ይኖራሉ። ስለዚህ የጠቀምን መስሎን እናት እያለች እናት ከልጅ ጋር እያለች ሌላ የዱቄት ወተት መስጠት ተገቢ አይደለም። ለዚህም የሚሆን እንደ ጤና ሚኒስቴር ጋይድላይን አዘጋጅተናል። በተፈጥሮም ይሁን በሰው ሰራሽ ችግር ሲከሰት ሌላ ወተት መስጠት ሳይሆን እናት እንድታጠባ እሷን ማስቻል፣ መደገፍ፣ ማስተማር ተገቢ ነው ብለን እናስባለን። ስለዚህ በሚመችም በማይመችም ሁኔታ ሆነው እናቶች እንዲያጠቡ ሁላችንም የበኩላችን አስተዋጽኦ ማድረግ ይኖርብናል። በተለይም በከተሞችና በተለያዩ አካባቢዎች በወላድ እናቶች ዘንድ አስገዳጅ ከሆኑ የተለያዩ ምክንያቶች ውጭ ጡት ያለ ማጥባትና የተለያዩ ተኪ የወተት ምርቶችን የመጠቀም ባህል መኖር በጨቅላ ህጻናት ጤና ላይ ተጽዕኖን እያሳደረ እንደሚገኝም በሚኒስቴሩ የምግብ ፕሮግራም አስተባባሪ ህይወት ዳርሰን ይናገራሉ። እናቶች በከተማ የሚኖሩ ከሰውነት ውፍረት መጨመር ጋር እና ከሌሎች ቅርጽ ይበላሻል፣ የጡት ቅርጽ ከኮስሞቲክስ ቫሊዩ እነዚህ የጡት ወተትን ይተካሉ ተብለው በፋብሪካ የሚዘጋጁ የሚቀነባበሩ ወተቶች በቀላሉ በከተሞች አካባቢ በተለይ ደግሞ በግል የጤና ተቋማት ስለሚሸጡ አንደኛው ምክንያት ይሆናል። ከዛ ደግሞ ማብሰያ፣ መቀቀያ እንዲህ ያሉ ነገሮች ያስፈልጋሉ። ስለዚህ በዚህ ሂደት ውስጥ ሁሉ ልጆቹን ለባክቴሪያ እና ለሌሎች በሽታ አስተላላፊ ነገሮች እናጋልጣቸዋለን። ህጻናት ተገቢ የሆነ የእናት ጡት አለማግኘታቸው ከተለያዩ በሽታዎች ተጋላጭነት ባለፈ በአእምሮ እድገትና ንቃት ላይ ተጽዕኖን የሚያሳድር መሆኑንም ነው ባለሙያው የተናገሩት። ተላላፊ ለሆኑ የጤና እክሎች የመጋለጥ እነዚህ ተቅማጥ፣ የሳንባ ምች ለምንላቸው ለራሱ ለምግብ አለመመጣጠን ችግር የመጋለጥ እድላቸው ሰፊ ነው። እንዲሁም በተለይ ከዚህ ከኢንተሌክቹዋል ኢንተሊጀንሲያቸው ወይም ከአይኪዋቸው የመጨመር የጡት ጠብተው ያደጉ ልጆች ያንትናቸው እየጨመረ ይሆናል። ስለዚህ እሱንም አድቫንቴጅ ያጣሉ ማለት ነው። ሌላው ደግሞ የእናትና የልጅ ፍቅር ፕሮፐርሊ በደንብ በፍቅርና በኬር ያደገ ልጅና ዝም ብሎ ኔግሌክትድ ሆኖ ያደገ ልጅ አንድ አይነት አይደለም። ሲያድግ ራሱ ለህብረተሰቡ፣ ለኑሮ፣ በአጠቃላይ ስለ ህይወት ያለው አመለካከት ራሱ የተለየና በሌላ እንትን ነው የሚያየው። በሳምንቱም የግንዛቤ ማስጨበጫ ስራዎች በስፋት የሚሰሩ መሆኑና በተለይም የትዳር አጋሮች ከእናት እኩል ለጨቅላ ህጻናቶቻቸው እንክብካቤና ጤና አጠባበቅ መስራት እንደሚገባቸውም ተገልጿል።